ሰላም ሰላም፣ ሳምሰንግ ስልክ ተጠቃሚ ከሆናችሁ ይሄንን ነገር ስልካችሁ ላይ አሁኑኑ ተጠቀሙት። ፓርት 3። ስለዚህ ምንድን ነው የምናደርገው? በቀጥታ ወደ ስልካችን ሴቲንግ እንገባለን። ሴቲንግ ውስጥ ከገባን በኋላ ከሚመጣልን አማራጭ ስክሮል እናደርገው እና አድቫንስድ ፊውቸር የሚለውን እንነካለን። ከዛ ልክ እንደዚህ ይመጣልናል ማለት ነው። ከዛ በፊት ግን ይሄንን ቪዲዮ ላይክ አድርጋችሁ ጀምሩት። ላይክ ስታደርጉት ለእኔ ያበረታታኛል። ይህን ቻናል ደግሞ ሰብስክራይብ ያላደረጋችሁ እንዲሁ ሰብስክራይብ አድርጉ። አሁን እዚህ ውስጥ ከገባን በኋላ ከሚመጣልን አማራጭ ሳይድኪ የሚለውን እንነካለን ማለት ነው። ከዛ ልክ እንደዚህ አይነት ሴቲንግ ይመጣልናል። እዚህ ጋር ደብል ፕረስ የሚል ነገር አለ። ይህንን ሴቲንግ አንዴ ኦን ታደርጉታላችሁ። አሁን ልክ እንደዚህ ይመጣላችሁ። እንደምታዩት ኩዊክ ላውንች ካሜራ የሚል ሴቲንግ እዚህ ጋር ኦን ሆኗል ማለት ነው። ከዚህ እንውጣ። በአጋጣሚ ስልካችሁን ቆልፋችሁ ካሜራ ኦን ማድረግ ብትፈልጉ ወይም ካሜራ መክፈት ብትፈልጉ ካሜራ ውስጥ መግባት ሳይጠበቅባችሁ ይህንን ሳይድ ኪ ሁለት ጊዜ በመንካት ብቻ ካሜራችሁን እንዲከፍትላችሁ ማድረግ ትችላላችሁ ማለት ነው። ስልካችሁንም ቆልፋችሁ ቢሆን ሁለት ጊዜ ስትነኩት ካሜራ ውስጥ ያስገባችኋል ማለት ነው። ከዛ በተጨማሪ ሌሎች ነገሮችን መጠቀም ትችላላችሁ። እዚህ ውስጥ እዛው አድቫንስድ ፊውቸር ውስጥ ትገቡና ሳይድ ኪ የሚለውን ትነካላችሁ። ከዛ ከስር እዚህ ጋር ኦፕን አፕ የሚል አለ። እዛ ውስጥ አረጉና የምትፈልጉትን አፕሊኬሽን እንዲከፍትላችሁም መምረጥ ትችላላችሁ ማለት ነው። እናንተ የፈለጋችሁትን አፕሊኬሽን መምረጥ ትችላላችሁ። እዚህ ጋር ለምሳሌ እኔ ፌስቡክን መረጥኩኝ። አሁን እዚህ ጋር ፌስቡክ ውስጥ መግባት በምፈልግበት ሰዓት ፌስቡክ አፕሊኬሽንን መፈለግ አይጠበቅብኝም ማለት ነው። ይሄንን ሳይድ ኪ ሁለት ጊዜ በምነካበት ሰዓት በቀጥታ ወደ ፌስቡክ ልክ እንደዚህ ያስገባኛል ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ ሳምሰንግ ስልካችሁ ላይ ይሄንን ሴቲንግ መጠቀም ትችላላችሁ ማለት ነው። እንደወደዳችሁት እርግጠኛ ነኝ። ቪዲዮውን ላይክ፣ ሼር ማድረግ አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።